ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የሶስተኛ ክፍል የአማርኛ ቋንቋ ትምህርት ነው። የትምህርቱ አዘጋጅ የሬዲዮ ትምህርትና ያጠቃላይ አድማጮች ፕሮግራም ዝግጅት ንዑስ የሥራ ሂደት። የትምህርቱ አቅራቢ አይዳ መሐመድ። እንደምናሉ መምህር። እንደምናላችሁ ተማሪዎች። ተማሪዎች ባለፈው ሳምንት የቤተ መጻሕፍት አጠቃቀም ህጎች በሚል ርዕስ ተምራችሁ ነበር። እስኪ የምታስታውሱትን እጃችሁን ያወጣችሁ ለክፍል መምህራችሁ ተናገሩ። አባኮ መምህር የተማሪዎቹን መልስ በማበረታታት ይቀበሏቸው። የምታስተውሱትን ተናገራችሁ? መልካም። የቤተ መጻሕፍት አጠቃቀም ህጎች በሚል ርዕስ ቤተ መጻሕፍት ቤትና መጻሕፍት ከሚሉ ሁለት ቃላት የተመሰረተ መሆኑን፣ ቤተ መጻሕፍት የተለያዩ መጻሕፍት መጽሔቶችና ሌሎችም የጽሑፍ ሰነዶች የሚገኙበት ቦታ ወይም ማዕከል መሆኑን፣ ቤተ መጻሕፍት በምንጠቀምበት ጊዜ የግል መጻሕፍት ይዞ አለመግባት፣ ጸጥታ ማክበር፣ የመጻሕፍት ገጽ አለመገንጠል፣ በመጻሕፍት ላይ መጻፍ እንደሌለብን በቤተ መጻሕፍት ህግ ውስጥ የሚካተት መሆኑን በዝግጅት ቁጥር 16 የተማራችኋቸው ዋና ዋና ነጥቦች ናቸው። ተማሪዎች በዛሬው የሬዲዮ ትምህርት ዝግጅት ቁጥር 17 ግስና የግስ ምንነት ግስና የግስ ምንነት በሚል ርዕስ የተዘጋጀ ትምህርት ትማራላችሁ። ተማሪዎች ትምህርቱ ግልጽ እንዲሆንላችሁ በጥሞና መከታተል አለባችሁ። ተማሪዎች ለመሆኑ ግስ ምንድነው? እስኪ ስለ ግስ የምታስታውሱትን እጃችሁን ተራ በተራ እያወጣችሁ ለክፍል መምህራችሁ ተናገሩ። አባኮ መምህር የተማሪዎቹን መልስ በማበረታታት ይቀበሏቸው። አመሰግናለሁ መምህር። ተማሪዎች መልሳችሁን ተናገራችሁ? ጎበዞች። በዝግጅት ቁጥር 15 በአርፍተ ነገር ትምህርታችን አርፍተ ነገር ከቃላት ስብስብ የሚመሰረት መሆኑን አይተናል። አርፍተ ነገር የተሟላ ሐሳብ የሚያስተላልፍም ነው። አርፍተ ነገር ስምና ግስን የያዘ ነው። ስም ማለት በአርፍተ ነገር ውስጥ ድርጊት ፈጻሚ ሲሆን፣ ግስ ደግሞ የተፈጸመውን ድርጊት የሚያሳይ ቃል ነው። ስለዚህ ግስ ድርጊትና የመሆን ስሜትን የሚገልጽ ቃል ነው። ግልጽ ሆነላችሁ ተማሪዎች? እስኪ ስለ ግስ የበለጠ ግልጽ እንዲሆንላችሁ የሶስተኛ ክፍል ተማሪዎች የሆኑትን አህመድና ሃና ስለ ግስና የግስ ምንነት በተመለከተ ከመምህራቸው ጋር የሚያደርጉትን ውይይት አብረን እንከታተል። በመጨረሻ ጥያቄ ስለምጠይቃችሁ ውይይቱን በጥሞና ተከታተሉ። አባኮ መምህር ተማሪዎች ውይይቱን በጥሞና እንዲከታተሉ ያዘጋጃቸው። አመሰግናለሁ መምህር። እንደምን አላችሁ አህመድና ሃና?
ደና እንደምናሉ መምህር? ጥያቄ እንዳላችሁ ከጥሩ አሲዛችሁ ነበር። ስለምንድን ነው ልትጠይቁኝ የፈለጋችሁት? አዎ መምህር፣ እንዲያስረዱን የፈለግነው ስለ ግስ ነው። ሌላ መረዳት የምትፈልጉት አለ? ክፍል ስንማር ግልጽ ስላልወለንድን ለዛሬ ስለ ግስ ምንነት እንዲያስረዱን ነበር የፈለግነው። መልካም፣ ስለ ግስ ከማየታችን በፊት ስለ አረፍተ ነገር ብንነጋገር ጥሩ ይመስለኛል። አረፍተ ነገር በቃላት ስብስብ የተመሰረተ ነው። በአረፍተ ነገር ውስጥ ደግሞ ስምና ግስ ይገኛሉ። ጥሩ ነው መምህር፣ እንዲያውም ስለ ስምና ግስ ቢነግሩን የበለጠ ግልጽ ይሆንልናል። ስም ማለት በአረፍተ ነገር ውስጥ ድርጊት ፈጻሚውን የሚያሳይ ሲሆን፣ ግስ ደግሞ በድርጊት ፈጻሚው የተከናወነውን ድርጊት የሚገልጽ ነው። የገባችሁ ነው? አዎ ግልጽ ነው መምህር። መልካም፣ እስኪ የበለጠ ግልጽ እንዲሆንላችሁ በምሳሌ ላስረዳችሁ። ዮሐንስ ምሳውን በላ፣ ልጁ ጎበዝ ነው የሚሉት አረፍተ ነገሮች ውስጥ ያሉትን ግሶች ስንመለከት፣ በላ በመጀመሪያው አረፍተ ነገር ውስጥ ግስ ሲሆን፣ በሁለተኛው አረፍተ ነገር ውስጥ ነው የሚለው ቃል ደግሞ ግስ ነው። በላ የሚለው ግስ ዮሐንስ ያደረገውን ድርጊት ሲገልጽ፣ ነው የሚለው ደግሞ የመሆንን ድርጊት የሚገልጽ ነው። ግስ ሁልጊዜ በአረፍተ ነገር መጨረሻ ላይ ነው የሚመጣው መምህር? ጥሩ ጥያቄ ነው አህመድ። ግስ ሁል ጊዜ ከስም ቀጥሎ የሚመጣ ሲሆን እንደየ አረፍተ ነገሩ ይለያያል። ለምሳሌ አረፍተ ነገሩ ስምና ግስ ብቻ ይዞ የተዋቀረ ከሆነ ሁል ጊዜ መጨረሻ ላይ ይመጣል። ለምሳሌ አቤል ሄደ የሚለው አረፍተ ነገር ግሱ ሄደ ሲሆን በመጨረሻ ላይ የገባ ነው። ግስ በመጨረሻ ከመጣ ሌላ ስም ይኖረዋል መምህር? ጥሩ ጥያቄ ነው ያነሳሽው ሃና። አዎ ግሶች የአረፍተ ነገሮች መጨረሻ ቃል ከሆኑ ማሰሪያ አንቀጽ ይባላሉ። አንድ ምሳሌ ቢነግሩ መምህር? መልካም አህመድ፣ ልጁን መታው የሚለውን አረፍተ ነገር መመልከት ይቻላል። በዚህ አረፍተ ነገር መጨረሻ ላይ ያለው መታው ግስ ነው፣ በመሆኑም ማሰሪያ አንቀጽ ነው ማለት ነው። በአጭሩ ስናስቀምጠው የመሆን ስሜትንና ድርጊትን የሚገልጽ ቃል ሁሉ ግስ ይባላል። ግልጽ ሆነላችሁ? አዎ ግልጽ ነው መምህር። ሌላ ያልገባችሁ ሀሳብ ካለ ልትጠይቁኝ ትችላላችሁ። በደንብ ገብቶናል መምህር፣ እናመሰግናለን። በሉ ሌላ ጊዜም ጥያቄ ሲኖራችሁ ልትጠይቁኝ ትችላላችሁ። ለዛሬው በዚሁ እናብቃ። እሺ መምህር። የሬዲዮ ተማሪዎቹ ከመምህራቸው ጋር ያደረጉትን ውይይት በጥሞና አዳመጣችሁ? መልካም፣ እስኪ ከውይይቱ የተረዳችሁትን ሐሳብ እጃችሁን እያወጣችሁ መልሳችሁን ለክፍል መምህራችሁ ንገሯቸው። እባክዎ መምህር የተማሪዎቹን መልሶች ይቀበሏቸው። አመሰግናለሁ መምህር። ተማሪዎች መልሳችሁን ለመምህራችሁ ተናገራችሁ? ጎበዞች፣ ከውይይቱ ድርጊቶችንና የመሆን ስሜት የሚገልጽ ቃል ሁሉ ግስ እንደሚባል፣ ግስ በአረፍተ ነገር ውስጥ ከስም ቀጥሎ የሚመጣ መሆኑን፣ ግስ በአረፍተ ነገር መጨረሻ ሲመጣ ማሰሪያ አንቀጽ እንደሚባል ተረዳችሁ? ተማሪዎች በጣም ጥሩ። የበለጠ ግልጽ እንዲሆንላችሁ በየቡድናችሁ ሁኑና በአረፍተ ነገር ውስጥ ያለውን ግስ ለይታችሁ ተናገሩ። በተጨማሪም ግስ የሚገኝበትን ቦታ ትናገራላችሁ። እባክዎ መምህር በቡድናቸው እንዲሰሩ ያዘጋጇቸው። አመሰግናለሁ መምህር። እባክዎ መምህር ቀጥሎ የምነግሮትን አረፍተ ነገሮች በጥቁር ሰሌዳው ላይ ይጻፉላቸው። አንደኛ፣ ልጁ ከሄደበት ተመለሰ። ሁለተኛ፣ ሳራ ልጁን መታችው። ሶስተኛ፣ ተወዳጁ ልጅ መጣ። ደግሞ አለው፣ ልጁ ከሄደበት ተመለሰ። ሁለተኛ፣ ሳራ ልጁን መታችው። ሶስተኛ፣ ተወዳጁ ልጅ መጣ።
ተማሪዎች በየቡድናቸው በአርፍተ ነገሮች ውስጥ የሚገኙትን ግሶች ለያችሁ? ጎበዞች! አሁን ደግሞ በቡድን ሆናችሁ የለያችኋቸውን ግሶች ከቡድናችሁ አንድ ተማሪ ይነሳና ለሌሎች ተማሪዎች እንዲናገር ያድርጉ። አባኮ መምህር ተማሪዎች መልሳቸውን በሚናገሩበት ጊዜ በማበረታታት ይቀበሏቸው። አመሰግናለሁ መምህር። መልካም ተማሪዎች መልሳችሁን ተናገራችሁ። በአንደኛው አርፍተ ነገር ተመለሰ፣ የሁለተኛው መጣችሁ፣ እንዲሁም በሶስተኛው አርፍተ ነገር መጣ የሚሉት ግሶች እንደሆኑ ከለያችሁ ትክክል ናችሁ። ሁሉም ግሶች በአርፍተ ነገሩ መጨረሻ ላይ ይገኛሉ። በመሆኑም ማሰሪያ አንቀጽ እንላቸዋለን። ተማሪዎች የዕለቱን ትምህርት ዋና ዋና ሐሳቦች ላስተዋውሳችሁ። ግስ ድርጊትና የመሆን ስሜት የሚገልጽ ቃል ነው። ግስ በአርፍተ ነገር ውስጥ ከስም ቀጥሎ እንደሚመጣ፣ ግስ በአርፍተ ነገር መጨረሻ ሲመጣ ማሰሪያ አንቀጽ እንደሚባል ተመልክተናል። ተማሪዎች በመጨረሻም ከዕለቱ ትምህርት ጥያቄዎችን ልጠይቃችሁ። እናንተም ተራ በተራ እጃችሁን እያወጣችሁ ለክፍል መምህራችሁ መልሳችሁን ተናገሩ። አባኮ መምህር የተማሪዎቹን መልሶች በማበረታታት ይቀበሏቸው። አመሰግናለሁ መምህር። አንደኛ፣ ግስ በአርፍተ ነገር መጨረሻ ሲመጣ ስም ይባላል። ሀ እውነት፣ ለ ሐሰት። ግስ በአርፍተ ነገር መጨረሻ ሲመጣ ስም ይባላል። ሀ እውነት፣ ለ ሐሰት። ተማሪዎች መልሱ ለሐሰት ካላችሁ ትክክል ናችሁ። ሁለተኛ፣ ድርጊትና የመሆንን ስሜት የሚገልጽ ቃል ምን ይባላል? ሀ ስም፣ ለ አርፍተ ነገር፣ ሐመረ ውሃ ግስ። ድርጊትና የመሆንን ስሜት የሚገልጽ ቃል ምን ይባላል? ሀ ስም፣ ለ አርፍተ ነገር፣ ሐመረ ውሃ ግስ። ሐመረ ውሃ ግስ ነው ብላችሁ ከመለሳችሁ በትክክል መልሳችኋል። ሶስተኛ፣ ቀጥሎ በምነግራችሁ አርፍተ ነገር ውስጥ ያሉትን ግሶች ለይታችሁ ተናገሩ። አባኮ መምህር በጥቁር ሰሌዳው ላይ ይጻፉላቸው። ሳህሉ ጎበዝ ተማሪ ነው። ሳህሉ ጎበዝ ተማሪ ነው። ሕፃኑ አምርሮ አለቀሰ። ሕፃኑ አምርሮ አለቀሰ። ተማሪዎች በአርፍተ ነገሮች ውስጥ ያሉትን ግሶች ለይታችሁ ተናገራችሁ? ጎበዞች! በመጀመሪያው አርፍተ ነገር ነው፣ በሁለተኛው አርፍተ ነገር ደግሞ አለቀሰ የሚሉት ግሶች ናቸው ብላችሁ ከመለሳችሁ ትክክል ናችሁ።
እባኮ መምህር የሬዲዮ ትምህርቱ እንደ ተጠናቀቀ የተለያዩ አርፍተ ነገሮች ይጻፉላቸውና ተማሪዎች ግሶችን ለይተው እንዲናገሩ ያድርጓቸው። ተማሪዎች የዛሬው ትምህርታችን እዚህ ላይ ይጠናቀቃል። ሳምንት የንግግር ክፍሎች የንግግር ክፍሎች በሚል ርዕስ የተዘጋጀ ትምህርት ትማራላችሁ። እስከ ሳምንት ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች፣ ደህና ሁኑ።